ከተለያዩ ክልሎች የተፈናቀሉና ወደ መጣንበት አንመለስም ብለው በአማራ ክልል ሰሜን ወሎ ዞን የተጠለሉ ተፈናቃዮች ችግር ላይ ነን ሲሉ ቅሬታቸውን አቀረቡ። ምግብ በየወሩ ሲሰጥ የነበረው አሁን በባለፈው አመል ሁለት ወር ሰጥቶና እሱ ከዘላቂነት አይደለም አሁን በኋላ አይሰጥም ተብለናል። እሱ በዘላቂነት እንዲሰጠን ነው። ሁለተኛ ደግሞ እንደገና ደግሞ ልጆች ተማሪዎች የትምህርት እንትን ቁሳቁስ አልተሟላላቸውም። ሶስተኛ ደግሞ የብድር አገልግሎት እንዲካሄድልን። ብድር አገልግሎት ማለት እኛ ዋስ የሚሆነን ዘመድ እዚህ ስለሌለ ነው። መንግስቱ አስተናውን ወስዶ የብድር አገልግሎት አመቻችቶልን ወደ ስራ እንዲያስገባን ነው። እስካሁን ድረስ ከመጣን ጀምሮ ምንም ኖርማል የተደረገው እንደተፈለገ የተደረገ ነገር የለም። ምንም ከሞላ ጎደል የተደረገ ብንነገርም ስ እንደ ሌሎቹ አሁን እኛ ብዙ ጊዜ ተስፋ ስናደርግ ነበረ። ያው ልጆችንም ያው ቆርቆሮ ስለምኖረው ለጊዜው ዚያር የሚስብለን ግን ያለው ጉዳይ እስካሁን ድረስ እንደ ሌሎቹ አለ በጣም ችግር ነው ያለ ነው። እርዳታ ምን ኖርማል የለም። አንድ ጊዜ በቃ በጣም የምንቸገረው በቃ እንደ ብዙ ጊዜ ያው ለመናገር ብዙ ቃላት እያጠረጡ ቢያንስ በተፈናቀለበት ዛገበ ቦታ ላይ በተለያየ ብዙ ሀብት ንብረት ስለመጥተናል ወደ ትውልድ ሀገራችን ገብተናል። ከዚህ ስንገባ ደግሞ ተመለሱ ወደ ተመነበራሽ ቦታ ተመለሱ ሳይባል መንግስት ሀገራችን ነው ያለንበትን ጉዳይ ደግሞ እንትስ ያው ወቅታዊ ጉዳዩን ይታወቃል በቃ የተቻውን አድርጎን በሀገራችን እንዲያቋቁመናል ወደፊት ልጆቻችን በሀገራችን የምናሳደግበት ነገር ቢመቻችን የሚለው እኛ ለተፈናቃዮቹ ማቋቋሚያ በሚል በቴሌቶን የተሰበሰበው ገንዘብ በተመለከተ የመንግስት አካላት የተለያዩ ምላሽ ነው የሰጡን ያሉት ቅሬታ አቅራቢዎች ገንዘቡ ተከፍሎን ወደ ስራ ልንገባ ይገባል ብለዋል። በቴሌቶን ተብሎ የተሰበሰበው ብር ማለት ነው ገንዘብ እሱን ጠይቀናቸዋል። ከርዕሰ መስተዳደሩ ልዩ አማካሪ ጋር ገብተን ጠይቀናል። ከአዴፓ ጽሕፈት ቤትን ገብተን ጠይቀናል። ሁለት አይነት ቃል ነው የሆነብን ይሄ ደግሞ ተስተካክሎ ብሩ ተሰጥቶን ቶሎ ወደ ስራ እንድንገባ ገንዘቡ ተሰጥቶን እና ይሄ እነሱ ያሉት የሰጡን መልስ የርዕሰ መስተዳደሩ ልዩ አማካሪ ያሉና ዞን ማለት ነው እዚሁ አማራ ክልል ውስጥ ያለ ተፈናቃይ ብቻ ነው ገንዘቡ የሚሰጠው እንጂ ከኦሮሚያ ክልል፣ ከቤኒሻንጉል፣ ከትግራይ ከተለያዩ ክልሎች የመጣው ተፈናቃይን ገንዘቡ አይመለከተውም የሚል መልስ ነው የሰጡና የርዕሰ መስተዳደሩ ልዩ አማካሪ ማለት ነው። የአዴፓ ጽሕፈት ቤት ኃላፊ ደግሞ ያሉና እኛ ይህን የሚባል ነገር የለም በየአካባቢው ለወገኑ እንዲደርስበት ነው ህዝቡ ያዋጣው ገንዘቡን በሁሉም ለሁሉም ተፈናቃይ ይሰጣል እንጂ ከክልል ክልል ከዚህ ከማን ነው ከክልል ውስጥ ያሉ ከዞን ዞን የተፈናቀለ የሚል ነገር የለም። ማንኛውም ተፈናቃይ ነው እንደዚህ የሚል ነገር የለም የሚል መልስ ነው። ራሳቸው ራሱ እንደዚህ አይነት ሀሳብ ነው የተሰጠን እና እኛ አሁን ችግር ላይ ነን። በጉዳዩ ዙሪያ የአማራ ክልል አስተዳደር የርዕሰ መስተዳድሩ የማህበራዊ ዘርፍ አማካሪ ወይዘሮ ወለላም እንዳሉት ከተፈናቃዮቹ መካከል ወደ ተፈናቀሉበት አካባቢ የተመለሱም በክልሉ ውሳኔ መሰረት በአማራ ክልል የተጠለሉ እንዲሁም ደግሞ ወደ መጣንበት አንመለስም ብለው በገዛ ፈቃዳቸው የቀሩ ይገኛሉ ብሏል። በዚህም በገዛ ፈቃዳቸው አንመለስም ያሉት ድጋፉ እንደማይመለከታቸው ገልጸዋል። በራሳቸው ወስነው የቀሩት ከሆኑ ያው ሌላ ስራ እየሰራን ራሳችን ህይወታችን እንመራለን ብለው አይደል የቀሩ? እነሱ አሁን ድጋፍ ሊጠይቁ አይችሉም። በቴሌቶን የተሰበሰበን ገንዘብ በሚመለከትም ለተፈናቃዮቹ የተለያዩ ድጋፎች እየተደረገበት ነው፣ በጥሬ ገንዘብ ግን አይሰጥም ብለዋል። ጥሬ ገንዘብ የሚሰጥ ሳይሆን አሁን ለምሳሌ የምግብ እና የጤና የምን ድጋፍ የሚደረገውም ከዛ ነው የሚወጣው ገንዘቡ። ሁለተኛ አሁን የተመለሱ ሰዎች አሉ አይደለ? ለእነሱ ሄደው አምርተው እንዲፈርሙ ለዘር ለጸረ ተባይ ለሌሎችም የሬሳ መሳሪያ ምናምን ድጋፍ የተደረገ አለ። ሌሎችም ፕላን ይኖራቸዋል። ዝርዝር እንትን የለኝም የሆነ ያለውን ያለኝ መረጃ ሊሰጣሁ